ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የእኛ ቲቪ አድማጭ ተመልካቾች፣ አሁን የመረጃ ሰዓታችን ጀምረዋል። ህወሓት አሁንም ሌላ ከባድ ስህተት እየሰራ ነው። በህወሓት ቤት መከፋፈሉ በጠናበት በዚህ ወቅት አንድ የህወሓት ጀነራል አሁን ነው መዋጋት ያለብን፣ አማራም ኤርትራም ተዳክሟል ሲሉ መነጋገሪያ የሆነ አስተያየት ሰጥተዋል። ዝርዝሩን ይዘናል። ሀገር አቀፍ ተኩስ አቁም እንዲደረግ መጠየቁን የተመለከተ መረጃም አለን። የዋይት ሀውስ ቤተኛ ተቋም በኢትዮጵያ ጦርነት እንዲቆም አሜሪካ ማዕቀብ እንድጥል ጠይቋል። ጉዳዩ የኢትዮጵያን መንግስት ክፉኛ ያስቆጣም ሆኗል። እነዚህና ሌሎች መረጃዎችን አጠናቅረናል። አብራችን ቆዩ። ህወሓት አሁንም ሌላ ከባድ ስህተት እየሰራ ነው። በህወሓት ቤት መከፋፈሉ በጠናበት በዚህ ወቅት አንድ የህወሓት ጀነራል አሁን ነው መዋጋት ያለብን፣ አማራም ኤርትራም ተዳክሟል ሲሉ መነጋገሪያ የሆነ አስተያየት ሰጥቷል። ጀነራል ዮሐንስ ወልደ ጊዮርጊስ የጦር ድቤ የሚደልቅ ንግግር አሰምተዋል። ጀነራሉ በንግግራቸው አማራም ተዳክሟል፣ ኤርትራም ተዳክሟል፣ ብልጽግናም እንዲሁ ጠላቶቻችን ተጣብቀዋል፣ ስለዚህ አሁንም መዋጋት አለብን ሲሉ ተደምጠዋል። ከመንግስት ጋር ለመስራት እየሞከሩ ያሉ የትግራይ ተወላጆችንም ወዮላችሁ ሲሉ አስጠንቅቀዋል። ጀነራል ዮሐንስ ወልደ ጊዮርጊስ ወይም መዲድ በሰሜኑ ጦርነት ወቅት የህወሓት ጦር ከመሩት መሃል አንዱ ናቸው። የመከላከያ ሰራዊት አባልም ነበሩ። እኚህ ጀነራል ከሰሞኑ ሰጡት በተባለ ቃለ መጠይቅ አሁንም ነገሮች ሁሉ በጦርነት ማለቅ አለባቸው ብለው እንደሚያምኑ አስረድተዋል። ጠላቶቻችን ጠላቶቻችን በሚል ተደጋጋሚ ቃል የታጀበው የጀነራሉ ንግግር በቅድሚያ በጠላትነት የፈረጀው የትግራይ ተወላጆችን ነው። ከመንግስት ጋር የምትሰሩ የትግራይ ተወላጆች እረፉ ሲሉም ተደምጠዋል። ጠላቶቻችን እኛን ለማጥፋት የቻሉትን ሁሉ እየሰሩ ነው ሲሉ ጦርነት አውጀዋል። ጀነራሉ ጠላት ብለው የጠሯቸው አካላትም እንደተዳከሙ ሲገልጹ ተደምጠዋል። ይህ የጀነራሉ ንግግር በህወሓት ቤት ያለውን ክፍፍል ያሳየም ሆነዋል። ጀነራሉ የትግራይ ተወላጆችን ከመንግስት ጋር መስራታቸውን እንዲያቆሙ በከባዱ አስጠንቅቋል። ይህ ማስጠንቀቂያ ከቅርብ ጊዜ ወዲህ እንደ አቶ ጌታቸው ረዳ አይነት ባለስልጣናት ላይ ያነጣጠረውን ዘመቻ የሚያስታውስም ሆነዋል። የዋይት ሀውስ ቤተኛ ተቋም በኢትዮጵያ ጦርነት እንዲቆም አሜሪካ ማዕቀብ እንድትጥል ጠየቀም። የነጩ ቤተ መንግስት ቤተኛ እንደሆነ የሚነገርለት የኢትዮጵያ አሜሪካ ዜጎች ምክር ቤት ጦርነቱን ለማስቆም አሜሪካ ማዕቀብ ላይ ያተኮረ ስትራቴጂ እንድትከተል ጥሪ አቅርበዋል። አሜሪካም በኢትዮጵያ የሚካሄደውን ጦርነት በማስቆም ማዕቀቦችና የህገ መንግስት ማሻሻያ ላይ ያተኮረ ስትራቴጂ እንድትከተል የጠየቀው ምክር ቤቱ ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይት ያስፈልጋልም ብለዋል። ኢትዮጵያ አሜሪካን የሲቪል ድርጅቶች ጥምረት ለአምባሳደር ማሲንጋ በጻፈው ደብዳቤም በኢትዮጵያ ያለው ወቅታዊ ሁኔታም በትክክል አስቀምጧል በማለት አመስግኗቸዋል። ምክር ቤቱ አምባሳደሩን ያመሰገነው የኢትዮጵያ ችግሮች ነቅሰው በማውጣት ለታጣቂ ኃይሎችና ለመንግስት ኃላፊነት እንዲወጡ በማሳሰባቸው ነው። የጥምረቱ ሊቀመንበር አቶ መስፍን መኮንን ይህ የአምባሳደሩን ንግግር ከዚህ በፊት በሌሎች የአሜሪካ ባለስልጣናት ያልተሞከረ መሆኑን ለዶይቼ ቬለ ተናግረዋል። ከዚህ በፊት ማንም የዩናይትድ ስቴትስ ባለስልጣን እንደዚህ አይነት ንግግር በፍጹም ተናግሮ እንደዚህ ብሎ ያለ የለም፣ መስፍን ለኢትዮጵያውያኖች ትልቅ እድል ነውም ብለዋል። የጥምረቱ አባል ዶክተር አክሎግ ቢራራም በበኩላቸው የአምባሳደሩ ንግግር የአሜሪካ መንግስት አቋም መሆኑን ገልጸው የፖሊሲ ተጽዕኖ ለማምጣት የተደረገ መሆኑን ጠቅመዋል። በንጹሐን ዜጎች ህይወት ተጠያቂ በሆኑት ወይም የንጹሐን ዜጎችን ህይወት ሊጠብቁ በማይችሉ የመንግስት አካላት ላይ ያነጣጠረ ማዕቀብ ካልተጣለባቸውም የአምባሳደሩ ንግግር እንደ ባዶ ቃል ሆኖ ይቀራል ሲልም አመልክቷል። የኢትዮጵያ መንግስት ባለፈው ሳምንት ባወጣው መግለጫም አዲስ አበባ የሚገኙት የዩናይትድ ስቴትስ አምባሳደር የፖሊሲ ንግግር በሚል በኢትዮጵያ መንግስት ላይ መሰረት የሌላቸው ክሶች አሰምቷል ሲል ከሷል። የፖሊሲ መግለጫውም በኢትዮጵያና በዩናይትድ ስቴትስ መካከል ያለውን ታሪካዊና ወዳጃዊ ግንኙነት አይመጥንም ማለቱም አይዘነጋም። በኢትዮጵያ ጊዜያዊ የተኩስ አቁም እንዲደረግ የፖለቲካ ፓርቲዎች ኮኬስ ጠየቀም። በኢትዮጵያ ጊዜያዊ የተኩስ አቁም እንዲደረግ የፖለቲካ ፓርቲዎች ኮኬስ የጠየቀው አዲስ ባወጣው መግለጫ ነው። ኮኬሱ በመግለጫው ዘላቂ ተኩስ አቁሙ ዘላቂ ሰላምና መፍትሄ በነፃነት ለሚደረግ ሁሉን አቀፍ አሳታፊ ሀቀኛና ተአማኒ ብሔራዊ መግባባትና እርቅ መድረክ አስፈላጊ እንደሆነም ገልጿል። የፖለቲካ ፓርቲዎች ስብስቡ ጊዜያዊ የተኩስ አቁም በአፋጣኝ ማድረግ ለነገ ይደር የማይባል አስቸኳይ ተግባር በመግለጽ
ለተቋራዊነቱ ኮኬሱ ከራሱ አልፎም ሌሎችንም የማስተባበር ተልእኮ ለመፈጸም ዝግጁ ነኝ ብለዋል። በሌላ በኩል ኮኬሱ በቅርብ ቀናት በኢትዮጵያ የአሜሪካ አምባሳደር ኢትዮጵያን አስመልክተው የሰጡት መግለጫም አወድሷል። ኮኬሱ የአሜሪካ መንግስት ከወትሮው በዲፕሎማሲ ቃላት የተደበሰበሰ አካሄድ ወደ ሀቀኛ አረዳድና ግልጽ አገላለጽ መሸጋገሩ አበረታች እርምጃ ነው ብለዋል። በመሆኑም ላቀረበው ምክር ሐሳብ ተፈጻሚነት የኢትዮጵያ ህዝብ ሰላማዊ ትግል ጎን እንዲቆም በተለይ በገዢው ፓርቲ እንዲሁም በትጥቅ ትግል የተሰማሩ ኃይሎች ላይ አወንታዊ ተጽዕኖ በማሳረፍ ዘላቂ ሰላምና የፖለቲካ መረጋጋት፣ ሀገራዊ አንድነትና ቀጣይነት ያለው እድገትና ልማት፣ ጤናማና በመከባበር ላይ የተመሰረተ ማህበራዊ ግንኙነት እንዲመሰረት የወዳጅ ገንቢ አስተዋጽኦ እንዲያበረክትም ጥሪ አቅርበዋል። የደቡብ ሬዲዮና ቴሌቪዥን ድርጅት የኦሳና ቅርንጫፍ ጋዜጠኛ የሆነው አብይ አበራ ከዚህ ዓለም በሞት ተለይቷል። ስርዓተ ቀብሩም በትውልድ መንደሩ በአንገጫ ወረዳ ፉኑሙራ ሙሉ ወንጌል ቤተክርስቲያንም ተፈጽሟል። ወጣቱ ጋዜጠኛ አብይ ከ2010 ዓ.ም ጀምሮ በደቡብ ሬዲዮና ቴሌቪዥን ድርጅት ተቀጥሮ ሲሰራ በጠንካራ አቋሙና በታታሪነቱ የሚታወቅ ቢሆንም ከሰሞኑ በቤቱ ውስጥ ሞቶ መገኘቱን ተከትሎ በቤተሰቦቹም በጓደኞቹና በስራ ባልደረቦቹ ላይ ታላቅ ድንጋጤ የፈጠረ ጉዳይ ሆኗል። በጋዜጠኝነት ስራ ላይ የሚያውቁት ጓደኞቹ ስለ ታላላቅ ህልሞቹ የሚናገሩለት አብይ ትናንት ጠዋት ሞቶ የመገኘቱ ጉዳይ እንቆቅልሽ እንደሆነባቸውም ገልጸዋል። ለቲግባ ኢትዮጵያ ቃላቸውን የሰጠው የጋዜጠኛው ጓደኞች እና የስራ ባልደረቦች አብይ ራስን የማጥፋት ተግባር ይፈጽማል ብለን ፈጽሞ አናስብም ብለዋል። ከጋዜጠኝነት ስራው ባለፈ ራሱን ለመደገፍ ማንኛውም ስራ በመስራቱ ለብዙዎች አራያ መሆኑን የሚናገሩለት ባልደረቦቹ በቅርቡ የራሱን ምግብ ቤት ከፍቶ በሰዎች ሲያሰራ እንደነበረም አስታውሰዋል። ላመነበት ጉዳይም ወደኋላ የማይል ጠንካራ አቋም ያለው ሰው መሆኑ ተከትሎም የአሟሟቱ ጉዳይ እንቆቅልሽ ሆኖብናልን ብለዋል። ይህን ጉዳይ ዘንድ ያነጋገርናቸው የጸጥታ አካላት ለትግባ ኢትዮጵያ በሰጡት ምላሽ ምንም ሁኔታውን ለማጣራት አስከሬኑ በተገኘ ቅጽበት ወደ ወራቤ ሪፈራል ሆስፒታል ለምርመራ መላኩን ገልጸዋል። ጋዜጠኛው ተከራይቶ በሚኖርበት ቤት ሞቶ የተገኘ መሆኑን በመጥቀስ ከአስክሬን ምርመራው በተጨማሪም ሌሎች የማጣራት ስራዎች እየተሰሩ መሆኑና የሚገኘውን ውጤት እንደሚያሳውቅም ተናግረዋል። በአማራ ክልል ምዕራብ ጎጃም ዞን ሰከላ ከግንቦት 5 እስከ 7 ወደ ቤተክርስቲያን ሲሄዱ የነበሩና የሰርግ ስነ ስርዓትን ታድመው ይመጡ የነበሩት ጨምሮ አጠቃላይ 40 ሰዎች በጸጥታ ኃይሎች መገደላቸውን የአካባቢው ነዋሪዎችና የተጎጂ ቤተሰቦችን አነጋግረው አሻም ቲቪ ዘግቧል። ከዚህ ቀደም ብሎ ግንቦት 4 በፋኖ ኃይሎችና በመከላከያ ሰራዊት መካከል ውጊያ እንደነበረ ተገልጿል። የአካባቢው ነዋሪዎች በስጋት ምክንያት አካባቢያቸውን ለቀው ወደ ባህር ዳርና ወደ ገጠራማ አካባቢዎች መሰደዳቸውን ዘገባው ጠቅሷል። የምዕራብ ጎጃም ዞን ኮማንድ ፖስት ምክትል ሰብሳቢ አቶ እድሜ ዓለም አንተነም በበኩላቸው በአካባቢው ውጊያ እንደነበረ ገልጸው ነገር ግን አንድም ንጹሃን አልሞቱም ሲሉ ለጣቢያው መናገራቸውን የኛ ቲቪ ከምንጮቹ ተመልክቷል። ውዴኛ ቲቪ አድማጭ ተመልካቾቻችን የአሁኑ የመረጃ ሰዓታችን እነዚህን ይመስላሉ። ሌሎች አዳዲስ ትኩስና ወቅታዊ መረጃዎች እንዳገኘን ተመልሰን እንመጣለን። እስከዛው መልካም ቀን ይሁንላችሁ።